በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በአምላካችን ጸጋ የጌታችን የኢየሱስ ክርስቶስን ወንጌል ከኛ ጋራ በመካፈል እግዚአብሔርን በእያላችሁበት የምታከብሩ ጸጋው በጥበብ ባይምሮ ሁሉ ይብዛላችሁ ይያልኩ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 28 ከቁጥር 16 ጀምሮ እስከ 20 ተጽፎ በመናገኘው ክፍል ያለውን በማንበብ በዚህ ክፍል የቀረነን መልእክት የምንመለከት ይሆናል። እንደምታስታውሱ እስከ ቁጥር 18 ባለው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያለውን እንዲሁም ደግሞ የሰጠውን ኃላፊነትና አደራ ያዘዘውን ትእዛዝ ማከለ አድርገን ሂዱ አዛብን ሁሉ በአብና በወልድ በመንፈስ ቅዱስም ያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዝሙር አድርጓቸው በማለት የተናገረውን መመሪያ እንግዲህ ማከለ አድርገን መሄድ ያው ዝም ብሎ መሄድ ሳይሆን የወንጌልን መልእክት ይዞ መሄድ እንደሆነ በማርቆስ 16:15 ላይም ከተጻፈው ተጓዳኝ ምንባብ ጋር በማያያዝ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ብሏልና መሄድ ወንጌልን ከመስበክ ጋር የተያዘ ጉዞ መሆኑን ነው የተመለከትነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘውን ትእዛዝ ማከለ አድርገን እየተካፈልን ነው። ምንባቡን ደግሜ አነበውና ቀጣዩን ክፍል ደግሞ እንካፈላለን። 11ዱ ደቀ መዛሙርቱ ግን ኢየሱስ ወደ አዘዛቸው ወደ ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያዘዘውን እንግዲህ ከጉዞ ጋር ተያይዞ ያው ሐዋርያ ማለት ተጓዥ ማለት እንደሆነ መልእክት ያለው ተጓዥ ማለትም እንደሆነ ለተልእኮ የሚፋጠን የራሱ ያልሆነ መልእክት ያለው ማለት እንደሆነ ተመልክተናል። አሁን ያለንበት ሃይማኖት ሐዋርያ እና ሊቀ ካህን ነው ጌታችን ኢየሱስ ክርስቶስ በዕብራውያን ምዕራፍ 3 ቁጥር 1 እና 2 ላይ ተመዝግቦ እንደምናነበው ጌታ ከአርያም የመጣ በጣም ሩቅም ቅርብም ከሆነ ማንነት ወደኛ የመጣ በሰዎች መካከል የተገለጠ የሕያው እግዚአብሔር ልጅ ነውና የመጀመሪያው አሁን ያለንበት እውነት የመጀመሪያው አገልጋይ ራሱ ጌታ ኢየሱስ ክርስቶስ መሆኑን ይህ በመጀመሪያ በጌታ የተነገረ ነው። ከእርሱ የሰሙት ለእኛ አጸኑት በማለት በዕብራውያን ምዕራፍ 2 ቁጥር 3 ላይ ሐዋርያው እንደተናገረው ይህ በመጀመሪያ በጌታ የተነገረ ነው። ከእሱ የሰሙት ደግሞ ያው ከትውልድ ወደ ትውልድ እንዲተላለፍ በማድረግ ከጌታ ኢየሱስ ክርስቶስ የሚጀምር አገልግሎት እንደሆነ የወንጌል አገልግሎት ተገንዝበናል።
كزام باشاگر جيتا يسوس كريستوس بيوهانس ونجيل مراف اسرا سبات لاي بز عليو سالوت بابا توفيت ياكر ربو لمنا مياسا يو نزان دك مزامورت بيشام سيهون كزابو هلا نسوي مياس تمروتن بمقبل بمدر لاي لمنورو هلو مهونونم تملكتنا أباتوي نيا عندن دهونن نزي بنيا عندن دهونو لمن هلو بالو كفل كقالات شوي تنساب بني سلم يامنو هلونجي سلن نزي بيشار لمن بمالت هوارياتي ميساب كتن بمسمات يامنون تولد تقلع لا يميا ملكت سألوت مزال ليونم أستاوسنا سلزي سلا كريستن ناس الناسو አሁን ፊል ለፊታችን ያሉ አገልጋዮችን ብቻም ሳይሆን መጀመሪያውን ወደ ኋላ ሄደን ስናይ አስቀድሞ በሕግ በነቢያትም ትንቢት የተነገረለት ጌታ ኢየሱስ ክርስቶስ ለማንነቱ ጅማሬ የሌለው ነገር ግን በስጋ ተገልጦ ራሱን በማዋረድ የዚህ አገልግሎት የመጀመሪያ ምዕራፍ እንዲሆን ራሱን ዝቅ ያደረገው ጌታ ኢየሱስ ክርስቶስ እንግዲህ ራሱ ያባቱን ፈቃድ በሰዎች መካከል በሚያስተምረውን ትምርት በሚኖረው ኑሮ በማከናወንና አባቱን በማክበር ደግሞ ይሄንን የወንጌል አደራ ለደቀ መዛሙርት እንደሰጠና መንፈስ ቅዱስ ከወረደ በኋላ በመንፈስ ቅዱስ ኃይል ይሄንን የወንጌል ዕነት እስከ ዓለም ዳርቻ ለማድረስ ለተልእኮ እንደተፋጠኑና ያለን እንግዲህ ሐዋርያት ተጓዦች ናቸው ይሄንን መልእክት ይዘው የሚሄዱ ትላንት እንደተካፈልነው የሚጓዙ ናቸው መልእክታቸው እግዚአብሔር ለሰው ሁሉ ምህረት እንዳደረገ አንድ ልጁን አሳልፎ እንደሰጠ በርሱ የሚያምን በስሙ የኃጢአትን ስርየት እንደሚቀበል የዘላለም ህይወት እንደሚያገኝ በርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ባለማመኑ ምክንያት እንደሚጎዳ የሚያረጋግጥ መልእክት ይዘው መጓዛቸውን ተመልክተናል ስለዚህ የማስታረቅ አገልግሎት ነው የሐዋርያት አገልግሎት እግዚአብሔር አስቀድሞ በክርስቶስ ዓለምን ከራሱ ጋር ያስታረቀ ነበር ያንን የማስታረቅ ቃል በእኛ አኖረ ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን እንዳለ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ እስከ 21 ባለው ክፍል በትናንትናው ዕለት ተመልክተናል ስለዚህ ይሄ የጠፋውን ዓለም የባዘነውን ዓለም የወደቀውን ዓለም በጌታችን በኢየሱስ ክርስቶስ ወንጌል ከእግዚአብሔር ጋራ የማስታረቅ እኛ በርሱ ሆነን የእግዚአብሔር ጽድቅ የመሆን እድል እንድናገኝ እግዚአብሔር ውድ ዋጋ እንደከፈለ ስለኛ በማረጋገጥ ሰው ከእግዚአብሔር ጋራ እንዲታረቅ የምናደርግበት ወይም ደቀ መዛሙርት ያደረጉበት አገልግሎት መሆኑን የማስታረቅ አገልግሎት መሆኑን ደግሞ ተመልክተናል ስለዚህ ሰው የጸጋውን ወንጌል ሰምቶ ከእግዚአብሔር ጋራ በጌታችን በኢየሱስ ክርስቶስ ታርቆ ጌታ ኢየሱስ ክርስቶስ ክብር ትምክህት ከሆነለት በዚህ ዕነት በኩል በልቡ የሚፈስ የሕያው እግዚአብሔር መንፈስ አለ ያ መንፈስ ሰላምና ፍቅር ይሆንለታል ሮሜ ምዕራፍ 5 ከቁጥር 1 ጀምሮ እስከ 5 ያለው ማንበብ እንችላለን ሐዋርያው ቅዱስ ጳውሎስ እንግዲህ በጸጋው ከጸደቅን በርሱ ደግሞ ከእግዚአብሔር ጋር ሰላም ነው ወይም ሰላምን ያዚልና ወረድ ብሎ በዚህ ዕነት በኩል ያለው ተስፋ የማያሳፍር መሆኑን ይናገራል የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋው አያሳፍርም ይላል ስለዚህ ከእግዚአብሔር ጋር እርቅ ተከናውኗል በክርስቶስ እግዚአብሔር አንድ ልጁን ሰጥቶ በሱና በእግዚአብሔር መካከል የነበረው የጸብ ግድግዳ መፍረሱን የሚያረጋግጥ ታላቅ የቤዛነት ሥራ ተሰርቷል ጌታ ኢየሱስ ራሱን አሳልፎ ስለሁላችንም ሲሰጥ በመቅደሱ የነበረው በቅድስተ ቅዱሳኑና በቅድስቱ መካከል የነበረው መጋረጃ ለሁለት መሰንጠቁን ከዚህ በፊት ተመልክተናል ምዕራፍ 27ን በተመለከትንበት ጊዜ ያም በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ መፍረሱን የሚያረጋግጥ ነበር ይሄንን በማወጅ በሞት ጥላ ውስጥ ያለውን በሞት ፍርሃት ውስጥ ያለውን በኃጢአት ኃይል የታገተውን በሰይጣን ሥራ የተተበተበውን በአጠቃላይ ያለ ተስፋ የሚኖረው ከተስፋው ርቆ የነበረውን እግዚአብሔር በኢየሱስ ክርስቶስ ደም
ወደ እግዚአብሔር ወደ ራሱ እንዳቀረበው በማረጋገጥ በዚህ የማስታረቅ አልበኩል ሰዎች ወደ እግዚአብሔር እንዲቀርቡ የማድረግ ተልእኮ ይዘው ነው ደቀመዛሙርት የሚሄዱት። እንግዲህ ትላንትና በዚህ ጉዳይ ላይ ትኩረት በማድረግ በተለይ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ያለውንና በዮሐንስ ወንጌል ምዕራፍ 3 ከ14 ጀምሮ እስከ 15 እንዲሁም ደግሞ በሮሜ ምዕራፍ 10 ከቁጥር 6 እስከ 17 ያለውን በማንበብ እግዚአብሔር ለሰው ያደረገውን ማዳን ማዕከል ያደረገ የምስራች ሰዎች ሰምተው ያንን ሰምተው በሚሰጡት ምላሽ መሰረት እንደሚድኑ ወይም ደግሞ ሰው እንደሚድን ተመልክተናል። ከዚህ ጋር በተያያዥነት ከዚሁ ሐሳብ ሳልወጣ በኤፌሶን ምዕራፍ 2 ላይ ያለውን አንብቤ ወደ ቀጣዩ ትእዛዝ ሄዳለሁ። ይህንን ትላንት ከተመለከትነው ጋር አያይዘን ማየት እንችላለን። በኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ሙሉ ምዕራፍ ብንመለከተው እግዚአብሔር ለሰው ሁሉ ያደረገውን ምሕረት በደንብ እንድናስተውል ያግዘናል። ይሄ መልእክት ለኤፌሶን ሰዎች የተጻፈ ነው። ኤፌሶን በታናሽ እስያ ውስጥ ከነበሩ በዮሐንስ ራእይ ምዕራፍ 2 ላይ የመጀመሪያው መልእክት ከሰባቱ አብያተ ክርስቲያናት የመጀመሪያው መልእክት በዮሐንስ አማካኝነት እንዲደርሳቸው ከተደረጉ እግዚአብሔር በብዙ የረዳቸው ቅዱሳን ያሉባትና የባዕድ አምልኮ የተንሰራፋባት ከመሆኗ ጋር ተያይዞ መንፈሳዊ ተጋድሎ የግድ ከሌላው በተለየ ሁኔታ የሚታይባት ከተማ ናት። ለማንኛውም ማቴዎስ 28 ከመጨረሻው አንቀጽ ጋር የተያዘውን እንድናይ ነው ወደዚህ የመጣሁትና ስለ ኤፌሶን ብዙ አልናገርም። እዚህ ምዕራፍ ላይ ያለውን ግን እንዲህ እናስታውሳለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላቸዋል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆችም ላይ ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ባጭሩ የኤፌሶንን ምእመናን የመጀመሪያ ማንነታቸውን ነው የሚያነሳው። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ደግሞ በዚህ ዓለም እንዳለው ኑሮ በማይታዘዙ ሰዎች ላይ ለሚሰራው አለቃ ፈቃድ አስቀድማችሁ ተመላለሳችሁ ይላል። እና በአየር ላይ ያለውን የጨለማውን ሥልጣን በማይታዘዙ ሰዎች ላይ የሚሰራውን መንፈስ አመፀኞችን ተጠቅሞ ፈቃዱን የሚፈጽመውን የሚያስፈጽመውን ኃይል ፈቃድ ነበር የምትፈጽሙት። ስለዚህ በእናንተ ማንነት የእግዚአብሔር ፈቃድ ሳይሆን በአየር ላይ ሥልጣን ያለው አለቃው የተባለው ክፉ የሚፈቅደው ነገር ነበር በእናንተ የሚከናወነው ይላል። በሌላ ቋንቋ ቅዱስ ጳውሎስ እንደሚለው የአመፃ የጦር ዕቃ ነበሩ። በአየር ላይ ለሚሰራው መንፈስ ፈቃድ ያጎበደደ በበደልና በኃጢአት የሞተ ማንነት ነበራቸው። በእነዚህ ልጆች መካከል እኛ ራሳችን ወይም ሁላችንም ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን ይላል። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል ሐዋርያው። እኛ ደግሞ በማለት የተናገረው እሱንና እንደሱ ያሉትን ማለትም የያዕቆብ ልጆች የሆኑትን በኪዳን የእግዚአብሔር የሆኑትን የአብርሃም ዘር የሆኑትን ምንም እንኳ እግዚአብሔርን
በትእዛዙ በኩል እናከብረዋለን ብለው በሕጉ አማካኝነት ኪዳን በመግባት ሕዝበ እግዚአብሔር ተብለው ቢጠሩም የእግዚአብሔርን ፈቃድ በኪዳን የተቀበሉትን ሕግ ሳይሆን የልቦናቸውን ፈቃድ እያደረጉ በሐሳባቸው የእግዚአብሔር ጠላቶች ሆነው መገኘታቸውን ይሄ ማንነታቸውም ደግሞ ሕግን ከመቀበላቸውና ሕግን ካለመጠበቃቸው ጋር ብቻም ሳይሆን ከፍጥረታችን የቁጣ ልጆች ነበርን በማለት ገና በእናቱ ማህፀንና ከዚያም በኋላ ባለው ማንነት በውስጡ ድካም እንደነበረ እግዚአብሔርን ሊያስቆጣ የሚችል ኃጢአት እንደነበረበት ይናገራል። አይሁድን በተመለከተ እኛ ብሎ በገለጠው ቃል እንደምንረዳው የልቦናቸውን ፈቃድ እያደረጉ በሐሳባቸው ከንቶች ሆነው የእግዚአብሔር ጠላቶች ሆነው በተግባር በሚያደርጓቸው ወይም በማያደርጓቸው ነገሮች እግዚአብሔርን የሚበድሉ ብቻም ሳይሆን በማንነታቸው ውስጥ ድካም፣ ስንፍና፣ ኃጢአት እንዳለ ይገልጣል። ያም ደግሞ ከወደቀው አዳም ጋር ተያይዞ በሰው ልጅ ማንነት ውስጥ ያለው ውድቀት ያሳያል። ሮሜ ምዕራፍ 7 ላይ ሐዋርያው ቅዱስ ጳውሎስ እኔ ለሥጋ ልሆን የተሸጥኩ የኃጢአት ነኝ፣ እምጠላውን አደርጋለሁ የምወደውን አላደርግም፣ የምወደውን የማላደርግ የምጠላውን የማደርግ ከሆነ ያን የማደርገው እኔ አይደለሁም፣ በእኔ ውስጥ የሚኖር ኃጢአት ነው እንጂ በማለት ኃጢአት የሚባል ከአዳም ውድቀት ጋር ተያይዞ ወደ ዓለም የገባ ሮሜ 5:12 ላይ እንደተጻፈው በአንዱ አዳም መተላለፍ ኃጢአት ወደ ዓለም ገባ፣ በኃጢአት በኩል ደግሞ ሞት እንዳለ ወደ ዓለም የገባው ኃጢአት የሚባለው ነገር በማንነቱ ውስጥ በውስጡ ውስጥ መኖሩን በመግለጥ ሐዋርያው የእሱንና እሱን የመሳሰሉ ሰዎችን ጥፋት በተመለከተ የልቦናችንን ፈቃድ እያደረግን የልብ ፈቃድ ምን ማለት ነው? እግዚአብሔርን የማያከብር የልብ ፈቃድ፣ የእግዚአብሔር ፈቃድ ሳይሆን የልብ ፈቃድ፣ በአእምሮ ከንቱ በሆነ ማንነት የሚደረግ የልብ ፈቃድ። ቃል በቃል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን ይላል። ያ ብቻም ሳይሆን እንደ ሌሎቹ የሚለው ቃል ከሰይጣን ፈቃድ በታች ናችሁ እንዳላቸው በኤፌሶን እንደነበሩት በእናንተ ላይ ለሚሠራው መንፈስ አለቃ ፈቃድ ትገዛላችሁ እንዳለው እንደ ማንኛውም የሰው ልጅ እኛ ራሳችን ከፍጥረታችን የቁጣ ልጆች ነበርን ነው የሚለው። እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ እንዳለ ዳዊት፣ የሰው ልጅ ውድቀት ከማንነቱ እንደሚጀምር አለማስተዋል በብዙ መንገድ ሰዎች ራሳቸውን የተለየ የጠፋ የተለየ ከሌላው ይልቅ በጣም ደካማ የሆነ ማንነት እንዳላቸው እያሰቡ በተስፋ መቁረጥ እንዲኖሩ ያደርጋል። ግን ሐዋርያው ሰው ሁሉ ኃጢአትን እንደሠራ የእግዚአብሔርም ክብር እንደጎደለው ሮሜ 3 ላይ እንደተናገረ እንዲሁ እንደ ሌሎቹ ሲል እንደ አሕዛብ ማለቱ ነው፣ እንደ ሌላው የሰው ዘር ሁሉ ማለቱ ነው የቁጣ ልጆች ነበርን ነው የሚለው። እግዚአብሔርን የሚያስቆጣ ነገር ውስጣችን አለ። ስለዚህ በእግዚአብሔር ቁጣ ስር ነን ያለ ነው። እግዚአብሔር አዳምና ሔዋን አጥፍተው ዘፍጥረት 3 ላይ እንደተጻፈው መቆጣቱንና መራገሙን ከገነት ማባረሩን ይታወቃል። ስለዚህ ይህን ቁጣ ተሸክመን የተሰደድን እንደ ማንኛውም የሰው ልጅ ሰው ሁሉ ከአንዱ አዳምና ከሔዋን እንደተወለደ እናምናለን። ይህንን በጣም ብዙ ሰው ይቀበለዋል። ስለዚህ ሰው ሁሉ የሳተው የአዳም ዘር ከመሆኑ ጋር ተያይዞ ያለበትን ሁኔታ ነው የሚያሳየው። የቁጣ ልጆች ነበርናል። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ
ككريستوس غار هيوتن ستن بزقا دناچوالنا يلا انغري هيوتن ستن انيا يلبوناچنن فقاد بمادرك بحساباچن چمر اغزابيرن يتغافان كفطرتاچن اندليلاو يقطا لجوج ينبرن انيا انانتم دغمو باير لا يميسراو علقا يتبالو منفس ينداچو ينبر انانتم انيا هولاچن اندلاي دننال بغزابير مهرت بغزابير صقايلان بميمتو زمانات بكريستوس يسوس لنيا بالو چرنت كهولو يميبلطون يزقاون بالطقنت ياساي زند كرسو غارا اسنسان بكريستوس يسوس بسماياوي سفرا كرسو غارا اسقمتن اغزابير غيتا يسوسن كموتان سياسنساو اسنستونال بسماياوي سفرا بكريستوس يسوس اسقمطونال نو يميلو سلازي اغزابير بكريستوس بكل ايه بمهرته بالطقا يهونو غيتا لهولاچنم يميهون مهرت ادرغا من معناته نو بليلا قوانقوا غيتا يسوس كريستوس سلهنيا نونا يتسقلو سيموت ابرنو موتن انيا سلمازدق نونا يتنساو سينسا تنستن بكبر ود اباتو سيهد هدن باب قين سيقمت ابرنو تقمتنال اهون ياندانداچن برسو يمنامن سوچ ايهن بماماناچن مكنيات ያለነው በሰማያዊ ስፍራ በእግዚአብሔር ቀኝ ነው ጌታ ኢየሱስ ክርስቶስ ባለበት ጸጋው በእምነት አድኗችኋልና የእግዚአብሔር ጸጋ በእምነት ይሄንን በማመን አድኗችኋል ሰው የሚድነው ይሄን ጸጋ አሜን ሲል ነው ይሄንን ሲቀበል ነው ትላንትና በትምርታችን በተደጋጋሚ አንስቼዋለሁ ከሁሉ የሚቀድመው ይሄንን እውነት ሰው آمين يميلبتن ادل مانيت ينوربتا يهاريات تلكو يونجل آگلگلو تلكو سووچ هلو انديدنو يميو دك زيابهير لسو دهننت يكفلون واقع ماس گنزبنو سلزي بس اگاو با امنت آدن واچوال يهم يك زيابهير ستوتانو انجي كنان تا آيدل لمنو ميلو هيدكا متت يلا بوتت የግለሰብ የጾም ጸሎት ውጤት የማንም ሰው ጥረት ውጤት አይደለም ጸጋው በእምነት እግዚአብሔር ስለኔ ልጁ ሰጥቷል ብለን ስናምን የእግዚአብሔር ጸጋ በእኛ ይሰራል በእምነት በኩል ያድናል ለእግዚአብሔር ጸጋ ስለዚህ አንድ ሰው በክርስትና ውስጥ ያለውን የትኛውንም ነገር ለመቀዳጀት መጠመቅም ይሁን ስጋው ደሙ መቀበልም ይሁን በቤተ ክርስቲያን ውስጥ ያሉ የትኛውንም የአገልግሎት ሁኔታ ለመክሳተፍና የዛ አካል ለመሆን የሚቀድመው በጸጋው መዳኑን ማረጋገጥ ነው። ሰው ይሄንን እውነት ሲሰማና አሜን ሲል በኤፌሶን ምዕራፍ 1 ከቁጥር 13 ጀምሮ እንደተጻፈው የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታጥማችኋል እንደሚል የርስታችን መያዣ የሆነው የእግዚአብሔር መንፈስ በእኛ ህይወት እንደማህተም እኛን ለእግዚአብሔር መንግስት የሚለየው የመዳናችንን ወንጌል ሰምተን በክርስቶስ ኢየሱስ እናምን ጸጋው በእምነት በኩል ሲያድነን በእምነት በኩል አሜን ጌታ ኢየሱስ ክርስቶስ ስለኔ በከፈለው ዋጋ እኔ ሕያው ነኝ ስንል ቃሉን ሙሉ ለሙሉ እንዲህ ስናምንና سنቀበል ጸጋው በእምነት ያድነናል የሕያው እግዚአብሔር መንፈስ የያንዳንዱ ልብ የሚያውቅ ነውና ያንዳንዱ ይሄንን በምን አይነት ሁኔታ እንደተቀበለ ያውቃል ስለዚህ እግዚአብሔር መንፈስ ይሄንን ሰው ለእግዚአብሔር መንግስት ይለያል ያጥማል ማህተም ይደረግበታል መንፈሳዊ ማህተም ስለዚህ ይሄ ማህተም ቤተክርስቲያን የጥምቀት ስርዓት ስታደርግ ሳይሆን እያንዳንዱ ይሄንን እውነት አሜን ብሎ ሲቀበል ቤተክርስቲያን ሳትሆን ራሱ ጌታ የሚያደርገው ነው ዮሐንስ በስብከቱ መጥምቁ ዮሐንስ ከኔ በኋላ የሚመጣው እንደኔ በውሃ ሳይሆን
بمنفس قدوس يات ام قلب لو يتناقروا هننو سلازي بمنفس متأمك مالت زحياو عقال لاي مقتا مالتنو بمنفس متأمك مالت لك زياب هير بهونو كعلم تترتو بوتاو بتسب السبو هزب مكاكل عبرو يمكوتر مالت بجاساي هون يا كريستوس آكل هونو زا آكل لا يمجد أم قدينو يا آكلو باللتي مهون بزيبا كلنو هنزا إيتقات أم من فساوي بيت لمهون يمي سراو سلزي عندسو آمين بلو هنسي كبل يهياو كزيابير من فس ياننسو يليوال سلزي بمن فس كدوس يميات أم كجيتا يمدانن ونجيل سمتو بكريستوس يسوس يامنوتن يا كريستوس آكل بلت يا درجال سجاو بمن تعدين وشوار يميك زيابير ستوتانو جي كنانتا ايدل من داي مكا كسرا ايدل ميلا انيا فترتون اننا انملا لسبس زند زيابير اسقدمو يا زجاجون ملكامون سرا لمادرك بكريستوس يسوس تفترن بكريستوس يسوس زيابير داك منيا والدونال بكريستوس يسوس ليلا من النتن دن هون فترونال يام بقيتا چن بإيسوس كريستوس بما منا چن يمي هون نو عديس تفترو مالتنو منن بكريستوس بيهون عديس فترتنو دالة كرلس باولوس سلزي انان تدقمو بسقا احزاب ينبراجو بسقا بأيج يتغرزو بتبالوت يال تغرزو يتبالاجو أحزابنو يمين ملكتو يهن ناسبو بزيان زمن بزمن أبلو يمالتنو كإسرائيل منغست رقاجو لتسفاهم قال كيدان انقلو چوناجو يتسفاو قال كيدان لأبراهامنا لزارو سلنبر كزيا زر وجي اللو لزا تسفا لتسفاو قال انقدانبر يأيكو بلجوش ناتشو اند تسفاو قال زيابير لأبراهام بقباو كيدان مسرت كيساك يتولدو زر ياللبت زر كزا ارق اچو تسفان ماتاچو كجزيابير تلي يتاچو يالك كريستوس نبراچو يلان بتامي غرمال يتسفاو قال كريستوسن ما أكل يادرغ سلهونا أهزابن هلو سلمي باركو زر كأبراهام سلمي ولدو زر يتنقر سلهونا ببلوي كيدان انقوات تلابن برو كيدان سل إيسوس كريستوس يتنقرو نقر لإسرائيل ينبرون ترقم بيكبلونا بيستولون ورو سلمياو كهوارياو تسفانا تاچو يالك كريستوس نبراچو كتسفاوك الكيدان روكو ناچو إلان نبيات بايهود مكاكل ناچو يمكدسو سرات الزاونو يبلو كيدان مزعفت بمكاكل ناچو ناچو باچرو هزب يتبالونا أحزاب يتبالنو اجيك يترارا كنن بطاريك هكذا اميوج انداند نگرو چاچن انيان اندابشانو من نگرو كسرائيل غارا كباهلو چاچو غارا سلاق قرانين بزول ايهود كتسطو تئزازو چنا ممرياوش غارا يتعيازو كموسيه هكي غارا يتعيازو نگروش با ايتيوبيام سلالو مگرزم سلال بالات ماكبرم سلال ليو ليو على واساتم كبلو كيدان عقل قلوت غاري يتعيازو نگرو چم سلالو يكن اكبروت وي مملكوت كالت كزمن كور كور مباچا غاري يتعيازو بزو نگرو چ بمكاكلا چن سلالو بطلا وست ينبرو نگرو چ سلالو اونم نيا راسا چنن اند احزابان قطرم ويم دقمو راسا چنن اند حزب انقطرالن بسقا كيا اقوب لجوج يتولد
ቀጥታ ከአብርሃም ጋራ በስጋና በደም የተሳሰረ ታሪክ ያለው ነው ህዝብ የሚባለው። ልዩ ልዩ ህዝቦች አህዛብ ተብለው ይጠራሉ። ልዩ ልዩ ወገኖች አህዛብ ናቸው። ከዚህ ወገን ውጪ ያለው ብዙ ህዝብ በአለም ያለ የተለያየ ወገን የተለያየ ህዝብ ማለት ነው። እንደምናየው በአለም ላይ አህዛብ የሚለው ቃል እኛን ቀጥታ ይመለከታል። የኤፌሶን ምዕመናን ይመለከታል። ከአይሁድ ወደ ክርስትና ከመጡት ሰዎች ውጪ ያለውን ዓለም ሁሉ ይመለከታል። ከዚህ የተነሳ እናንተ ተገርዘናል በሚሉት አልተገረዙም የተባላችሁ በስጋ መገረዝ ተገርዘናል በሚሉት አልተገረዙም የተባላችሁ ከተስፋው ቃል ኪዳን ርቃችሁ ተስፋን አጣችሁ ያለ ክርስቶስ ነበራችሁ ይላል። ያለ ክርስቶስ ማለት ተስፋ ቢስነት ማለት ነው። ያለ ክርስቶስ ማለት በወደቀው የሰው ማንነት ምክንያት የሚመጣው ፍርድ የተጫነው በሞት ጥላ ውስጥ የሚኖር ማለት ነው። ያለ ክርስቶስ ማለት በጨለማው ስልጣን ስር መሆን ማለት ነው። በአየር ላይ ለሚሰራው መንፈስ አለቃ ፈቃድ ትገዙ ነበር ይላል። ስለዚህ ተስፋን አጣችሁ ያለ ክርስቶስ ነበራችሁ ካለ በኋላ ክብር ለስሙ ይሁን። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወደ ማን ነው የቀረቡት? ወደ እግዚአብሔር። በሁለተኛ ደረጃ ተስፋ አለው ወደ ተባለው ቃል ኪዳን አለው ወደ ተባለው የእግዚአብሔር ወደ ተባለው ህዝብ ወደ ተባለው የቀረቡ አንድ ላይ የተቆጠሩ ደሞ ከእግዚአብሔርም ጋር የታረቁ ሆነዋል በክርስቶስ ኢየሱስ። ይህን የማስታረቅ ቃል ነው ማለት ነው ምንሰብከው። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ይላል። ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ህግ ሽሮ በመካከል ያለውን የጠብ ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ይላል። ጥልን በመስቀሉ ገደለ። በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ለማስታረቅ ይህንን አደረገ ይለናል። አሁን በአዋጅ የተነገሩ ህጎችን የትእዛዛት ህጎችን ሻረ ሲል በሰሎሞን ቤተ መቅደስ የአህዛብ አደባባይ የሚባል አለ። አህዛብ በዚያ አቅጣጫ ብቻ ነው የሚሆኑት። በጭራሽ ህዝቡ በሚቆምበት ቦታ ተቀላቅለው አይቆሙም። ወደዚያ ስፍራ አይቀርቡም። በዛ ስፍራ አምልኮ የመፈጸም መብት አህዛብ የላቸውም። ካህኑ በጊዜው የነበረው አሮናዊ ሊቀ ካህን ኡሪምና ቱሚም በሚባለው የደረት ኪስ የያዕቆብ ልጆችን ስም በከበረ አለት አጽፎና ጨምሮ ለማስተስረያው ቀን ወደ ውስጠኛው ክፍል ሲገባ የሱ አገልግሎት የሚመለከተው በደረት ኪሱ ውስጥ ያሉ የያዕቆብ ልጆች ዘር የሆኑትን ብቻ ነው። ስለዚህ አህዛብ መቅደሱ ጋር ምንም አያደርጉም፣ አይመለከታቸውም። አገልግሎቱ በፍጹም ከነሱ ጋር የተያዘ አይደለም፣ ከህዝብ ጋር የተያዘ ነው። ስለዚህ መቅደሱን ከርቀት ያዩታል እንጂ በጭራሽ አህዛብ ያንን ክልል አልፈው ቢገኙ ውጤቱ በድንጋይ ተወግሮ መሞት ነው። ስለዚህ አህዛብ እንዳያልፉ ማስጠንቀቂያ አለ። ያንን ቅጥር እንዳይደፍሩ በአዋጅ የተነገረውን የትእዛዛትን ህግ ሻረው ነው የሚለው። በመካከል የነበረውን የጸብ ግድግዳም ናደው። በህዝብና በአህዛብ መካከል የነበረውን ይህን የእግዚአብሔር ሌላውን የሌላ ያደረገውን ሻረው። ምክንያቱም ሁሉም ከፍጥረቱ የቁጣ ልጅ ነው። ኪዳን ለይቶት
እግዚአብሔር ለአብርሃም የገባው ተስፋ ምክንያት ሆኖ የጥላው አገልግሎት ምክንያት ሆኖ ለአዲሱ ኪዳን የሚሆነው ያ መደላድል ምክንያት ሆኖ ምንም እንኳ ህዝብ የተባሉት ሰዎች እንደ ህዝብ ቢታሰቡም ነገር ግን እነሱም እንደሌላው የቁጣ ልጆች ናቸው። ስለዚህ የቁጣ ልጆች መሆናቸውን የማያውቁ ሌላውን የቁጣ ልጅ የሚል ተገርዘናል ብለው የሚመኩ ያልተገረዙትን ሰዎች የሚጠሉና የሚያጥላሉ ከአሕዛብ ጋር ህብረት የማያደርጉ በየትኛውም ሁኔታ ተኩነስነሰው ራሳቸውን ለይተው የሚኖሩ እጃቸውን በማጥራት የሚያምኑ አይሁድ ደግሞ የተናቁ የተጣሉ አሕዛብ አሁን ጌታ ኢየሱስ ክርስቶስ ያፈረሰውን ግድግዳ በደንብ አስተውሉ ሁለቱንም ግድግዳዎች አፍርሷቸዋል። አንደኛው በሰውና በሰው መካከለ ያለ ግድግዳ ነው። በህዝብና በአሕዛብ መካከለ የያዕቆብ ልጆች በሆኑትና ባልሆኑት መካከለ ያለ ግድግዳ የልዩነት ሰንጠረዥ ነው። ያንን ግድግዳ ጌታ ኢየሱስ ክርስቶስ በደሙ አፈረሰው። ይሄ ብቻም ሳይሆን ለሰው ሁሉ የሚሆነውን ደግሞ የከፈለው ጌታ በሱና በእግዚአብሔር መካከለ ያለውንም የጸብ ግድግዳ እንዲው አፈረሰው። ጌታ ኢየሱስ እነዚህን ሁለት ድንበሮች ጥሷል። እነዚህን ሁለት ወሰኖች አጥፍቷል። እነዚህን ሁለት ግድግዳዎች አፍርሷል። ህዝብን ከአሕዛብ የሚለየውና የሰው ዘር ጠቅላላ ከእግዚአብሔር ጋራ ለይቶ የነበረው። ስለዚህ በመልእክቱ እንደምናስተውለው በህዝብና በአሕዛብ መካከለ ያለው ልዩነት አንድ ነገር ነው። በአጠቃላይ በሰው ልጅና በእግዚአብሔር መካከል ደግሞ የነበረው ልዩነትም ሌላ ነገር ነው። ስለዚህ ጌታ ኢየሱስ ክርስቶስ ራሱን ሲከፍል በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ ብቻም ሳይሆን በሰውና በሰው መካከል ያለውንም አፍርሷል። ያ ማለት ከሁለታቸው አንድን አዲስን ሰው ይፈጥር ዘንድ ይላል። አዲስ ሰው ከሁለታቸው አዲስ ሰው የሚለው ቃል በግል አንድ አማኝ ዳግመኛ ተወልዶ በክርስቶስ አዲስ ፍጥረት ከመሆኑ ጋር ተያይዞ ደግሞ የዳነበት እውነት ሌሎች ልክ እንደሱ ከዳኑት ጋር አንድ መንፈስ የሚያስተሳስረው ነውና አንዱን መንፈስ መጠጣት ነውና አንድ መሆን ነውና በዚህ አንድ መንፈስ በኩል አንድ አካል በመሆን ከእግዚአብሔር ጋር ደግሞ እርቅ ጌታ ኢየሱስ እነዚህን አዋህዶ ነው ከአባቱ ጋር ያስታረቀው። ወገኖቼ እኔ ማስታረቅ ቃል ነው ሐዋርያት ይዘው እንዲሄዱ የተጋበዙት፣ ይሄን መመሪያ የተቀበሉት፣ ይሄን አደራ የተሸከሙት። አደራው እስከ ምድሪቱ ዳርቻ ድረስ በዚህ እውነት በኩል ሰዎች ሁሉ ተስፋ ቢስ እንዳይሆኑ ከሰዎችም ጋር ባላቸው ግንኙነት ህዝብና አሕዛብ የሚል ልዩነት ወሰን እንዳይሆን ሰዎች በክርስቶስ አንድ አካል ሆነው ደግሞ በክርስቶስ ከእግዚአብሔር ጋር እንዲታረቁ እንድንታረቅ ነው ጌታ ኢየሱስ ክርስቶስ ዋጋ የከፈለው። ይህንን ማብሰር ነው ወንጌልን ለፍጥረት መስበክ። ጌታ በደሙ ያደረገው ወገኖቼ አስቀድመው ያለ ተስፋ የነበሩትን ሰዎች አሁን ግን በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ፣ በራሳችሁ አይደለም በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ ህዝብና አሕዛብን በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጠብ ግድግዳ ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ክብር ለስሙ ይሁን። ስለዚህ አዲስ ፍጥረት እያንዳንዱ ሰው በክርስቶስ ሲሆን ደግሞ አንድ አካል ቤተ ክርስቲያን በክርስቶስ ኢየሱስ አዲስ ፍጥረት የሆኑ የቅዱሳን የሕያዋን አለቶች ስብስብ በደሙ የተዋጁ ቅዱሳን
سبسب بيت كريستيان سلزي هزب عذاب وند سيت جوا منعمن يميلو نقر فرسو يسوس كريستوس بدمو أما كاين النت ياوهدو عندك على درقو من النت كزيبا شاقر دقمو تكزيابير غارا بتدرقو إرك بكزيابير فيت يمينو رون سلام نومي عملكتو وقنو جي إرسو سلاما جنو تلن بمسكالو قدلوال هزمنا عذابن عند درقوال بدمو بمانساتنا بمكدس بولت مكاكلين برونيس أبقر قدا بمنات عند عندك هال عديس يهون ماننة فتروال بيتا كريستيان ليو ماننة نات بدن باستولو وغنو جي بتالي كريستيانو شنن يمن لسووج يا كريستوس نن يمن لسووج يهنن الناس تول بتعام بزو سووج عديس فترة سايهونو سايل لووتو ودزي ماننت شجر سادرغو باروغي ماننت اچو بيتا كريستيانو سلمي نورو كريستيانم كهونو وحالا يمتو بات ماهبرسم يادگو بات ماهل قوان قواننا ليلاو باللبتو نيتا سلمي قتل موحادنا انتونو سماين مايت سكماي چال درس بات آم بزو سو لزي اونت انقفاتونو يملالسن ይሄ በደም የተደረገ እግዚአብሔር በስግራሚ ምህረት ለሰው ሁሉ ያደረገው ነገር ነውና ይሄንን የማናስተውል ሰዎች በጌታችን በኢየሱስ ክርስቶስ ደም ላይ ወንጀል እየሰራን እንደሆነ ልናስተውለው ይገባል። እግዚአብሔር ሁሉ ወደ ብርሃኑ ማምጣቱ አይቀር ማንንም የዘራውን ያጭዳል። ስለዚህ ወገኖቼ እጅግ የሚያኮራ የሚያስመካ አዲስ ፍጥረት ከሁለት አንድ ሌላ ማንነት ሰው ምንም ሊሆን ይችላል بقدم ማንነቱ ያጥያቱ መልክና ሁኔታ ምንም ሊሆን ይችላል የተወለደበት ማህበረሰብ የመጣበት ቤተሰብ ያደገበት ባህል ቋንቋ እኛ ዘር ብለን ምንጠራው ልዩ ልዩ አይነት ማንነት ምንም ሊሆን ይችላል ግን የጌታ ኢየሱስ ክርስቶስ ደም አንጽቶት ወደዚህ ገብቶ ከሆነ ያ ማንነቱ አይቀጥልም በጣም ብዙ ሰው በዚያው ማንነቱ ነው ይሄንን ማስቀጠል የሚሻው ለዚህ ነው ክርስቲናው ቡራቡሬ የሆነው ለዚህ ነው በጣም ብዙ ያልተሸነፉ ሰዎች ክርስቲና ውስጥ ተሰክስገው የቤተ ክርስቲያንን ህይወት እንዲሲያናጉ የምናየው ወይዛ ወይዚ ያልተሆነ ሰውዛና ዚ የረገጠ ክርስቲናውን እንደፈለገ ሲያደርገው የምናየው በዚህ ማንነት አዲስ ካለመሆን ጋር ተያይዞ ሰዎች ክርስቲናውን በክርስቶስ ደም ሳይሆን ለአገልግሎት በሚለብሰው አልባስ በየአብያተ ክርስቲያናቱ በየቤተ እምነቱ ባለ ልዩ ልዩ አይነት ባህል ልዩ ልዩ አይነት ያምልኮ ስርዓት በእነዚህ ሁሉ ነገሮች ስለሚለኩ ኤዋናው ሚዛን ዋናው መለኪያ ወደ ጎን ስለተደረገ ልኩን የማያውቅ ደግሞ ለመለኪያው የሚኖረው ነገር የደበዘዘ ስለሆነ ወገኖቼ ብዙ ሰው መለኪያውን ወደ ጎን በመጣል ልኩን እንዳጣምና አስተውላለን ወገኖቼ እርሱ ሰላማችን ነው ጥልን በመስቀሉ ገድሏል መጥቶርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ በርሱ ሱራ ሁላችን በአንድ መንፈስ ወደ አብ መግባት አግኝተናልና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮች የእግዚአብሔር ቤተሰዎች ናችሁ እንጂ እንግዶችና መጻተኞች አይደላችሁ በጣም ደስ ይላል መጥቶም እርቃችሁ ለነበራችሁት ለእናንተ አዛብ ለነበራችሁት ደግሞም ቀርበው ለነበሩ አይሁድ ሰላምን የምስራች ብሎ ሰበከ ይሄ ሰላም አምላክ በርሱ ስራ በርሱ የመስቀል ላይ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰዎች ናችሁ እንጂ እንግዶችና መጻተኞች አይደላችሁ ያባትነት ሲያሜ የመጀመሪያው የኢየሱስ ክርስቶስ አባት እግዚአብሔር ነው ስለ አባት ስናነሳ
የሚጀምረው ከአብ ነው የኢየሱስ ክርስቶስ አባት ከአብ አባትነት ከመሰየምበት ደግሞ በክርስቶስ እግዚአብሔር ልጆች ይሁን እኛ አንድ ቤተሰብ ሆነን በተለያየ ዘመን በክርስቶስ ኢየሱስ ደም ተዋይተው የእግዚአብሔር ከሆኑት ጋራ ያለ ድንበር ወሰን በአንድ ጥላ የእግዚአብሔር ቤተሰቦች ሆነን መጻተኝነት ወይም የእንግድነት ስሜት እንዳይኖርብን ሆነን እንድንገኝ ለኛ ርቀን ለነበር ነው አዛብ ለተባል ነው ደሞም ላይሁድ ህዝብ ነን ለሚሉት ጌታ ኢየሱስ ክርስቶስ የከፈለውን ዋጋ ይነግረናል። ወገኖቼ እንግዲህ እግዚአብሔር ቤተሰቦች ናችሁ ይለናል። ከቅዱሳን ጋር ባለ አገር ናችሁ ነው ሚለን። እናንተ እግዚአብሔር ሰዎች ናችሁ ነው ሚለን። የማንም አይደለም የእግዚአብሔር ሰዎች ነን። እኛ የክርስቶስ ነን የደሙ ማህተም አለብን። በእኛ ማንነት ላይ ብቻውን ጌታ ልዑል የሆነ እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። በክርስቶስ በኩል እግዚአብሔር ለኛ ቅርብ ነው። ስለዚህ የእግዚአብሔር ቤተሰቦች ከቅዱሳን ጋራ ባለ አገሮች ናችሁ እንጂ መጻተኞች አይደላችሁ። ስለዚህ ከተስፋው ቃል ለራቀው ያለ ክርስቶስ ለነበረው በጨለማው ስልጣን ስር ለነበረው በበደልና በኃጢአቱ ምክንያት ሙት ለነበረው በአየር ላይ ስልጣን ላለው መንፈስ ፈቃድ ተንበርክኮ አጎብድዶ ለነበረው የሚሆን እግዚአብሔር በጨለማ ለወደቀው ዓለም የሚሆን ብርሃን አብርቷል። ይህም የሰው ብርሃን የሆነው ሕይወት የሆነው ጌታ ኢየሱስ ክርስቶስ ነው ወገኖቼ። ስለዚህ በክርስቶስ ያለ ሰው ለእግዚአብሔር መንግሥትና ለቅዱሳን ሩቅ አይደለም። ከእግዚአብሔር ሰዎች ጋር ከቅዱሳን ጋር ባለ አገር ነው የአንድ አገር ሰው። ምክንያቱም በሰማያት ያለው ያፈሰሰው ደም ሕዝብንም አሕዛብንም የሚቀድስ ስለሆነ በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እና ጌታ ኢየሱስ በምድር ላይ ሙላቱ ሆና እንድትገልጠው በደሙ የዋጃት ቤተ ክርስቲያን፣ በመንፈስ አብረው የሚሰሩ ቅዱሳን ኅብረት፣ ከተለያየ ማንነት መጥተው የማዕዘኑ ራስ የሆነው ክርስቶስ ከማጋጠሙ ጋር ተያይዞ የጌታ የሆኑ የሆነን ወገኖቼ ተስፋ ያለን ከእግዚአብሔር ጋር የታረቅን እውነተኛ ከሆኑ ጻድቃን እውነተኛ ከሆኑ ቅዱሳን ጋር ባለ አገር የሆንን አብረን የምንኖር ነን። ስለዚህ ለራቀው ሰው፣ ከእግዚአብሔር ተጣልቻለሁ ለሚል ሰው፣ በሞት ጥላ ውስጥ ላለ ሰው፣ በኃጢአት ኃይል ለታገተ፣ በብዙ ጭንቅና መከራ ውስጥ ታስሮ ለሚኖረው ሁሉ የሚሆን የጌታ ምሕረት በጌታችን በኢየሱስ ክርስቶስ ወንጌል በኩል ወደ ሰው ሁሉ እንዲደርስ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ደቀ መዛሙርት አድርጓቸው። እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለው። ስለዚህ ወገኖቼ የምሥራች ነው ወንጌል። ክርስቶስን ማዕከል ያደረገ የምሥራች ነው ወንጌል። ለሰው ሁሉ በክርስቶስ እግዚአብሔር ምሕረት ማድረጉን የሚያረጋግጥ የምሥራች ነው ወንጌል። በሕዝብና በአሕዛብ መካከል የነበረውን የጸብ ግድግዳ የናደ የምሥራች ነው ወንጌል። በሰውና በእግዚአብሔር መካከል ያለውን ጸብ ያራቀ የምሥራች ነው ወንጌል። ወንጌል የማያስፈልገው ሰይጣን ብቻ ነው። ወንጌል ለሁሉ ያስፈልጋል። የምሥራች ስለሆነ፣ ታላቅ ደስታ ስለሆነ፣ ረፍት ስለሆነ፣ ሁከትን ከሰው ልብ፣ ጭንቀትን ከሰው ልብ፣ ግራ መጋባትን ከሰው ልብ፣ ትርጉም አልባነትን ከሰው ልብ፣ የሞት ፍርሃትን ከሰው ልብ አውጥቶ ሰውን በእምነት በተስፋ የሚያቆም ከእግዚአብሔር ጋር የሚያዋህድ
ቤተሰብ የሚያደርግ ወገኖቼ ድንቅ እግዚአብሔር ምህረት የተገለጠበት ማንነት ነው ወንጌል። ስለዚህ ሂዱ ሲላቸው ይሄንን የምስራች ይዘው ይሄንን ተናገረው ሰዎች ይሄንን ሲያምኑ መንፈስ ቅዱስ ያጠምቃቸዋል አካሉ ላይ ይደምራቸዋል ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ያጠምቃቸዋል ማለት ነው። በመንፈስ ቅዱስ ተጠምቀው የጌታ በመሆን ለርስቱ ተለይተው ያሉትን ደግሞ ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ስም በማጥመቅ ካለው ህብረት ጋራ እውቅና በመስጠት ህብረት እንዲኖራቸው ታደርጋለች። የሚቀድመው ይህንን እውነት አሜን በማለት የሚሆነው የእግዚአብሔር ሥራ ሲሆን የሚከተለው የሚታየው ነው። እንግዲህ ስውር የሆነው ሰው የማያየው በእምነት በኩል የሚሆነው መዳን በእምነት ነው። ጸጋው በእምነት አድኗችኋል ነው የሚለው። በመንፈስ ቅዱስ መጠመቅም በእምነት የምንረዳው እግዚአብሔር ራሱ በክርስቶስ ወንጌል አማካኝነት ሰዎችን ወደ ማንነቱ የሚያስጠጋበት ነው። አጥማቂውም ራሱ ጌታ ኢየሱስ ክርስቶስ ነው። ዮሐንስ ደጋግሞ መጥምቁ ዮሐንስ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ከኔ የላቀው ከኔ ጋር ሲነጻጸር የጫማውን ጠፍር ለመፍታት የማይገባኝ ከኔ የሚልቅ እርሱ በመንፈስ ቅዱስ በእሳት የሚያጠምቃችኋል ነው ያለው። በዚህ የጸጋ ዘመን በመንፈስ ቅዱስ ያጠምቃል፣ ደግሞ በእሳት የሚያጠምቅበት ዘመን አለ። ፍርድ ነው እሱ። ስለዚህ በጌታ በኢየሱስ የምናምን ሰዎች፣ ስለኛ የተከፈለውን ዋጋ የምናምን ሰዎች፣ ክርስቶስ ያደረገልን ምህረት የተቀበልን ሰዎች፣ ክብር ለስሙ ይሁን። የመዳናችንን ወንጌል ሰምተን አሜን ስንል እግዚአብሔር በመንፈስ ቅዱስ አጥምቆ በሰማይ በሕይወት መጽሐፍ ከተጻፉት ጋር አኑሮናል። ሌላው ተከታዩ ስርዓት የሆነው ከዚህ እውነት ጋር የተያያዘ ቤተክርስቲያን የምትፈጽመው የሚታይ አገልግሎት ነው። የማይታየውን የሚያደርገው ግን ራሱ ጌታ ነው በመንፈስ ቅዱስ። በደንብ ሊስተዋል ይገባል። የሚቀድመው ስለማይቀድም ብዙ ጊዜ የሚከተለው ነገር የተበላሸ ይሆናል። ስለዚህ መንፈሳዊ ለሆነው ነገር፣ ሰማያዊ ለሆነው ነገር፣ እግዚአብሔር ልጁን ለከፈለበት ጉዳይ ቅድሚያ ትኩረት እናድርግ። ቀልድ አይደለም። እግዚአብሔር ልጁን ከፍሏል ለዚህ ጉዳይ። እኛ እንደምናደርገው የቤተ እምነት አጀንዳ እንደምናደርገው አይደለም። የክርስቶስ ጉዳይ እግዚአብሔር ልጁን አሳልፎ የሰጠለት ጉዳይ ነው። ዋጋ ያስከፍለናል ከቃሉ ፈቀቅ ብንል። ጸጋ እና ሰላም እንዲሁ ምሕረት ይብዛላችሁ። አምላካችን እግዚአብሔር ሆይ እናከብራለን። ሁሌም ቢሆን የምታስተምር የምትመክር በመንፈስህ በኩል የምትመራ አንተ ነህ። ዛሬም ተጨማሪ ድል ሰጠህ ስለ ምስራችሁ እንድናደምጥ ለሐዋርያት የሰጠውን ተልእኮ የመጀመሪያ ምዕራፍ እንድናስተውል አግዝህናል። ይህም ያንተ ምሕረት ነው። እናመሰግናለን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ እንደተጻፈ በእውነት መንፈስ ለአብያተ ክርስቲያናት የሚለው ዛሬም የሚደመጥ ይሁን። ጸጋ ያለመከልከል ይውረሰን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን። ወናምን መንፈስ ቅዱስ
أنا لهيو عملك أجني هون تودداشو بيعلاشو بيت لازالوت راساتشون هزجاجو زيابيرن نكبرالن أبرن زليهلن لولا عملك أجن كدوس زيابير يجي تأجني يسوع كريستوس أباد يهيو تأجن جيتا تادعي أجن هوي ببزو ملكامنته بهيوتي تبكن كهولو بلايقن يسوس كريستوسن بمامنه ميقينيون هيوت دناس تولي ردهن أباتاچن عملاكاچن رديئتاچن هوي كبرلانتهيهون سوهولو يميدن بطن دقموم كاكدوسان غارا بالا أغر የእግዚአብሔር ምሰው የሚሆንበትን አንተ በጽድቅ አንተ በእውነት አንተ በመንፈስ የምትከበርበትን ታላቅ ሥራ የምስራች ሆኖ ወደኛ ሕይወት እንዲመጣ ስለማድረግህና በክርስቶስ ኢየሱስ እግዚአብሔር ሆይ ርቆም ቀርቦም ላለው ሰላምን سلام وجه كبر لانتي هون يهن وطيت لمامتات انت لجهن كفلال بدمو بمسك اللاي موت
እንዲ ባለ ምህረትና ይቅርታ ጌታ ሆይ ፈጽሞ ቸርነት ስለማድረግ ክብር ላንተ ይሁን ቅዱስ ይሁንክ በሰማያት ያለ ልዑል ይሁንክ አሸናፊ ይሁንክ ክንደ ብርቱ ይሁንክ ማንንም ሊቀርበው በማይችል ብርሃን ውስጥ የምትኖር ነገር ግን እኛ ወደ አንተ እንድንመጣ ካንተም ጋር ህብረት እንዲኖረን ልጅ ኢየሱስ ክርስቶስን ለመስቀል ላይ ሞት አሳልፈ የሰጠ በርሱ ያቀረብከን ወደ ማንነትህ ያስጠጋህን በቀኝ ያስቀመጥከን በደላችንን ይቅር ያልከን የተሸከምከን ጌታ ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ እናመሰግናለን በተወደደው በኢየሱስ ስለኛ አሳልፈ በሰጠው ብላቴና ቀራኔው መስቀል ላይ በተቸነከረው በልጅ ክብርና ምስጋና ኃይልም ላንተ ይሁን። ጌታ ሆይ አንተ በቸርነት በምህረትና በይቅርታ በበጎነት ከኛ ጋር ሆነ እኛም ካንተ ጋር አንድንሆን ማስተዋልን ስለሰጠህንና የቃልህን ደጆች ስለከፈትክልን ክብርና ምስጋና ላንተ ይሁን። አምላካችን ሆይ እናመሰግናለን ፍጹምና ሕያው የምትሆን አሸናፊ የምትሆን ክንደ ብርቱ የምትሆን ማንንም ሊቀርበው በማይችል ብርሃን ውስጥ ያለህ እግዚአብሔር ምስጋና ይድረስ። ተወደዳችሁ ደግሞ እግዚአብሔር ያደረጋችሁን ደግሞ እግዚአብሔር ያደረገላችሁ ምህረት በማስተዋል በእያላችሁበት ጌታን በፍቅር የምታከብሩ እግዚአብሔር በክርስቶስ ስላደረገላችሁ ነገር አሁንም የምስጋና መባ እንድታቀርቡ ጋብዛችኋለሁ። እግዚአብሔርን አመስግኑ። ምስጋና ጌታ አምላካችን ምስጋና ይድረስ። ክብር ላንተ ይሁን። የሕይወታችን ልዑል ክብር ላንተ ይሁን። ፈጽመህ ቸርነት ያደረክልን ተስፋችን ክብር ላንተ ይሁን። ሕይወታችን ክብራችን ክብር ላንተ ይሁን። እግዚአብሔር ሆይ በነገር ሁሉ ይሄንን አስተውለን በፊት የምንሆንበት በተስፋ በእምነት የምንቆምበት ጸጋ ይብዛልን። አስቀድሞ ምንም ሆነን ሊሆን ይችላል ግን በአንተ ምህረት ወደ አንተ ፊታችንን ካዞርን በኋላ እግዚአብሔር ሆይ በሚኖረን ነገር ሁሉ ይህን እንድናስተውል ጸጋ ይብዛልን። ክብርና ምስጋና ለአንተ ይሁን። ደግሞ ይህን የወንጌል መልእክት በያላችሁበት ያደመጣችሁ በእውነት ጌታ ኢየሱስ ክርስቶስ ተስፋ ነው፣ ሕይወት ነው። ይሄ ተስፋ ይሄ ሕይወት የልባችሁ እረፍት እንዲሆን ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ይህንን የወንጌል አገልግሎት በጌታ ምህረት ዛሬ ከኛ ጋር የተካፈላችሁ በተለይ ለወንጌል እንግዳ የሆናችሁ ክርስቶስን እንዲህ ባለ ሁኔታ ሳትረዱት የኖራችሁ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በእናንተ ውስጥ እንዲኖር የሕያው እግዚአብሔር መንፈስ ለእግዚአብሔር መንግሥት እንዲለያችሁ ይህን የመዳን ወንጌል ሰምታችኋል። ፈቃደኛ የሆናችሁ ሰዎች አብራችሁኝ እንድትጸልዩ በጌታ ፍቅር ጋብዛችኋለሁ። እግዚአብሔር አምላኬ ሆይ አንተ ፍቅር እንደሆንክ አንተ ከጨለማው ሥልጣን ልታድነን ውድ ዋጋ እንደከፈልክ የምሥራቹን ሰማን። ጌታ ሆይ ይህን ስለማድረግህ ክብር ላንተ ይሁን። አንተ የሕይወቴ ጌታ አምላኬ ነህ። ካንተ በቀር ሌላ አምላክ እንደሌለ እኔ አምናለሁ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ ሆነ ወደ ውስጤ እንድትገባም ሕይወቴንም እንድትቆጣጠር እለምንሃለሁ። እንደ ቃልህ በመንፈስ ቅዱስ ታትሜ በስምህ ኃይል
ككفو لو عملتش ايه بفيتي مقوم بيت سقاه على مكلكل يبزالي زمني هلو لكبره هون زيابير هوي هن سلم تادرقنا ببزو ملكا منته كني غارا سلاله عمسقنا هلو باي يسوس كريستوس سم آمين زيابير مسكن دقمون سألي علن ملاكاتشون زيابير هوي ما نديت بالله نيتان دال لان تتاوك علن تسفى بمقرات استيالون للتعلم اللم بتسفى للتاقوم يتعسرو لتفتاة يودكو للتانسا يبعزنو للتاسر في مثل بس ما يبم درات جايل الله بجنيا جيتان تنا لول هوي دا مهرت متن دا بقونت اهونم بل يلو يوم كراو استيالو تنسووج نزعا نتاوتا بس ما هاي الفوسن دي هون اللاتشو بي يسوس كريستوس سم لمن هلو አምናቹ በስሜ የምትለምኑትን አድርገዋለሁ እንዳልክ ጌታ ሆይ በስምህ እንማልዳለን የታሰሩትን የሚፈታ የወደቁትን የሚያነሳ ታመሙትን የሚፈውስ ያንተ ኃይል የብዙዎች ረፍት እንዲሆን ይሄን ለሚሰሙ ሁሉ ጌታ ሆይ መፈታት እንዲሆን በማይታዘዙ ሰዎች ላይ ከሚሰራው መንፈስ ከተረገመው ኃይል ከጨለማው ጉልበት በጌታ ኢየሱስ ክርስቶስ ስም ጠቅ እንዲሆን ጌታ ሆይ ብዙዎች ተነጥቀውና አምልጠው ያንተ እንዲሆኑ እንለምናለን። ሆስፒታል ያሉትንም ተመልከት ጸበል ስፍራ ያሉትንም በየቤቶቻቸው ያሉትንም በልዩ ልዩ አይነት መከራ ውስጥ ያሉትንም ሁሉ በቸርነትህ እንድታይ አቤቱ የህይወታቸው መከራ ልዩ ልዩ ፈተናቸውን እንድታነሳ ምህረት በጌታችን በኢየሱስ ክርስቶስ እንዲበዛላቸው እንለምናለን። ስለሰማህን ክብር ላንተ ይሁን። ደሞ ጌታ ሆይ የወንጌሉን አገልግሎት በኃይል እንድታሰለጥን በብዙ ምህረት ጌታ ሆይ የብዙዎች ልብ ከመለወጡ የተነሳ ጽኑ ሰላም ለምልታችን እንዲሆን ሁከት ጦርነት ልዩ ልዩ አይነት መከራን ከህዝባችን ከወገናችን ከህይወታችን እንድታረቅልን ጌታ የምህረት እጅህን የበጎነት መዳፍህን እንድትዘረጋልን በጌታችን በኢየሱስ ስም እግዚአብሔር ሆይ እንለምናለን። አገራችን ኢትዮጵያን ተመልከት በውስጧም ያሉ የሰው ልጆችን ሁሉ ከክፉ በሚያድን ኃይል እግዚአብሔር ሆይ ጎብኝ ምህረትና ይቅርታህም የብዙዎች ረፍት ይሁን። ከሁሉ በላይ ጌታ ሆይ ወንጌልን በጽድቅ የሚያገለግሉ በእውነት የሚያገለግሉ አንተን የሚፈሩ ለብዙዎች መዳን ምክንያት የሚሆኑ ብዙ የታመኑ ሰራተኞችን እንድታስነሳ ጌታ ሆይ እንደ ቸርነትህ ባሸናፊነት እግዚአብሔር ሆይ ዘመናችንን ለክብር እንድትወርስ እንለምናለን። ቀሪም ሰዓት ተረከብ ይህን ስለምታደርግም እናመሰግናለን። አሜን። ክብር ለአምላካችን ይሁን። የተወደዳችሁ ለጌታ ምህረት ስለሰማነው ቃል እግዚአብሔርን ያመሰግናችሁ ደግሞ ከዚህ በሚቀጥሉትም ጊዜያት ስለምንካፈለው ስለዚህ ዑነት እግዚአብሔርን በመስጋና ጭምር እንድትማልዱ እንድትለምኑ ጋብዛችኋለሁ። ጸጋና ሰላም ምህረት ይብዛላችሁ። ከዚህ የሚቀጥለውን ጌታ ቢፈቅድ ብንኖር በነገው ዕለት የምንመለከት ይሆናል። ወስብሐት ለእግዚአብሔር። Thank you.
Yeah.